ብሩህ ልጆች ለታላቁ ወር ረመዳን እንኳን አደረሳችሁ። والذين آمنوا معه نورهم يسعى بين أيديهم الذي خلق سبع سماوات طباقا يا قدوس يا سلام يا مؤمن يا مهيمن يا عزيز يا አልከፈር ማለት ወራዲስ ፕሮግራሞች በረመዳን ከእናንተ ጋር ለመሆን መተናል። ዛሬ ደግሞ አርህማንና አርሂምን ነግራችኋለሁ። አርህማን መርጄ የብረሰን በቁርአን የተጠቀሱ ታሪኮች የሰማ ሁሌም በረመዳን ከ11 ሰዓት ጀምሮ በሚንበር ቲቪ ጠብቁን። ረመዳን ከሪም ብሩህ ልጆች ረመዳን ከለይ ወደኛ ከላይ